if a over b less than c over d with b greater than 0 and d greater than 0, then show that a plus c over p plus d lay between a over b and c over d. Then when do zika hal lem sali given majority setan zika a over b ka c over d answer kardinal enna b na d demo ka 0 ebelletu nacho malet no 0 mohonu maychulum selezi ahon a plus c a malet a plus c sikafel b plus d sinarego ነኝ ሁለቱ የዚህ ድምር ዋጋ በነኝ በሁለቱ መሃል መሆኑን አሳዩ ነው ማለት ያ ማለት በኤ ኦቨር ቢ እና በሲ ኦቨር ቢ መሃል መሆኑን አሳዩ ነው ማለት ሶ መጀመሪያ ዝጋ ጊቭናችን ማለት ነው ኤ ኦቨር ቢ ሌዛን ሲ ኦቨር ዲ ነው ተብለናል አይደለ እዚህኛው ጋር የተሰጠን ጊቭን ነው ይሄኛው ስለዚህ ምንድነው እናደርገው ይሄንን ክሮስ እናባዛዋለን ስለዚህ ኤ ዲ ሌዛን BC ይሆናል ማለት ነው እዚጋ b greater than 0 d greater than 0 ስለሆነ ምክንያቱም እዚጋ greater than 0 greater than 0 ባንባል ኑሮ ይሄንን ሳይኑን ይቀየርብን ነበር ስለዚህ ምን እንደምናደርገው እዚጋ k cross እናባዛው ad less than bc ይሆን ነበር አሁን እዚ ሳይኑ ላይ ኮንቨርሽን ለውጥ አይፈጠርም ምክንያቱም ሁለቱም b እና d greater than 0 ስለሆነ ማለት ነው so ad over bd እዚጋ እንደምትመረከቱት ad less than bc መጥቶልን ነበር ይሄ ማለት AD less than BC ይችኛዋ ከላይ ከላይ አለብ ላይ ያለችው ብቻ ነው ስለዚህ both side በማና ካፍለዋለን ለBD እና ካፍለዋለን AD less than BC ሁለቱን ሲካፈል ለBD ሲካፈል ለBD እናረጋለን ማለት ነው ከዚህ በኋላ ምንድነው እናረጋው ታሴ ተርሞችን እናጣፋለን እዚህ ጋር ለምሳሌ BC ያለን እዚህ ጋር BD ያለን B በB ይጣፋል ማለት ነው እዚህ ጋር ደግሞ AD ያለን እዚህ ጋር ደግሞ BD ያለን እዚህ ጋርም ይሄ በዚህ ይጣፋል ማለት ነው ስለዚህ ይሄኛውን እየሰጠናል ማለት ነው so ከዛ በኋላ ምንድነው እናረጋው AB ያ ማለት እዚህ ጋር D በD ተጠፍቷል AB less than CD ሆነልን ማለት ነው ያ ማለት AB እዚህ ጋር ቀርቷል እዚህ ጋር ደግሞ CD ቀርቷል ማለት ነው ሶ ይሄኛውን ሲምፕሊፋይ አድርገን አገኘን by dividing both side over BD አካፍለን ስለዚህ አሁን እዚህ ጋር ልብብላችሁ መያዝ ያለባችሁ ነገር አለ AD እዚህ ጋር less than BC ነው ብለን ነበር እዚችኛው ዋጋ ማለት ነው ግን ዝም ጋር ሲዲ መደመር ዝም ጋር ሲዲ ብንደምርበት ይሄ የኢንኢኳሊቲ ምልክቱ አይቀየርም ያ ማለት ተመሳሳይ ቁጥር ከግራና ተቀይ ብንደምር ብንቀንስ ብናባዛ ብናካፍል ኢንኢኳሊቲው አይቀየርም ለምሳሌ ማለት ነው በቁጥር ላሳያችሁ ለምሳሌ 2 less than 3 አልኳችሁ ያ ማለት 2 less than 3 ብላችሁ እዚህም ተግራም 2ም ላይ 3ም ላይ ተመሳሳይ ቁጥር ብደመሩ ለምሳሌ ዝጋ ሲደመር 3 ብታረጉበት እዚህኛው ጋር ሲደመር 3 ብታረጉበት ዝጋ እንጀላል 5 less than 6 ይሆናል ይሄ ኢንኢኳሊቲ ምልክቱ አይቀየርም ተመሳሳይ ቁጥር ከሁለቱም ሳይድ ብደምሩ ስለዚህ both side add cd በሁለቱም ሳይድ ማንን እንደምራለን cd እንደምራለን ስለዚህ ad + cd less than bc + cd እናደርጋለን ማለት ነው ከዚህ በኋላ ሁለቱንም እነኝን ይሄኛውንም ይሄኛውንም ሳይድ ለbd እናካፍላቸዋለን ማለት ነው ከዛ በኋላ ምንድነው እናደርገው ad + cd less than bc + cd እዚህ ጋር ያመጣነው ነገር አለ ይሄ ከላይ ያለው ሁለቱንም ሳይድ ለbd ለbd እናካፍላቸዋለን ለbd ስናካፍል እዚህ ጋር ዲ ይጣፋል እዚህ ጋር ያሉት ዲዎች ይጣፉልናል እዚህ ጋር ደግሞ ቢዲ አለን አይደለ እዚህ ጋር ደግሞ ሁሉም ጋር ማለት ነው ከዛ በኋላ ምንድነው እናደርገው ይሄንን እናቀለዋለን ማለት ነው ሰን ኤ ፕላስ ሲ ኦቨር ቢ ያ ማለት ኤ ፕላስ ሲ ኦቨር ቢ ይችኛዋ ዲ ስለተጣፈ ሌዛን እዚህ ጋር ደግሞ ሲ አለችን እዚህም ጋር ሲ አለችን አይደለ ስለዚህ ኮመን እናወጣለት አይደለ ሲ ኢንቱ ቢ ፕላስ ዲ ኦቨር ቢዲ ይሆናል ማለት ነው አሪፍ ከዛ በኋላ ምን እናደርገዋለን ይሄኛውን ኤቢ ፕላስ ኤቢ ኤ ፕላስ ሲ AB + BD ማለት ይሄኛውን እዚህ ጋር እናመጣዋለን ክሊክ ሮስ አበስታችሁ ማለት ነው ልክ ይሄኛውን እዚህ ጋር ታመጣላችሁ ይሄኛው ደግሞ ወደዚህ ሄደን ማለት ነው ከዛ በኋላ ወይም ደግሞ በቀላሉ ምንም ሳታባዙት ማለት ቻላችሁ እዚህ ጋር B አላችሁ እዚህ ጋር ምን አላችሁ B አላችሁ ይሄኛው በB ይሄኛው በB ይጣፋል ማለት ነው B ጠፍቷል ስለዚህ AB + AC over BD ስታረጉት እዚህ ጋር C ትቀራለች over C over D ይሆናል ማለት ነው ሶ እዚህ ጋር መጣልን A + C over B + D less than C over D መጣችልን ማለት ነው ከዛ እዚህ ጋር ያሉትን ሁለቱን እኔ እዚህ ጋር ያሉትን ሁለቱን እኔ ስለዚህ አሁን እዚህ ጋር C over D ያለን እዚህ ጋር ደግሞ ማለን A over B ያለን ማለት ነው ልብ ብላችሁ ተመልከቱ እዚህ ጋር A over B ከC over D ያንሳል ተባል ያ ማለት A over B ከC over D ያንሳል ተባል በመሃል ደግሞ a + c over b + c ከc over d አንሳር ከተባል ምን ማለት ነው ይሄ a + c over b + d በa over b እና በc over d ምንድነው መሃል ነው የሚገኘው ማለት ነው አይደለ እዚህ ጋር እንደምትመለከቱት መጀመሪያ a over b ነበረን let's change the color of my pen እዚህ ጋር a over b ነበረን አይደለ እቺኛዋ a over b ነበረን እዚህ ጋር c over d ነበረን በመካከላቸው ምን ነበር ሌዛን ነበር አይደለ እዚህ ጋር ይሄኛው እዚህ ጋር ያመጣ ነው ማለት ነው ግን ደግሞ እዚህኛው ጋር a + c over b + d ከc over d አንሳር ማለት ነው ስለዚህ ካነሰ እዚህ መሃል መግባት ይችላል ማለት ነው
which means من عدرق نو مالس نو هزي جي من ملكتو A plus B over B plus D B A over B نا بس over D مخاكل مهونون من عدرق ن عدرقات مالس نو سلزي مجمري هنك على اللارغات جو ستاسوت من رمتا رغوت የተሰጣችሁትን ጊቭን ተሰጡ እና ዘጌ ተሰጣችሁትን ክሊክሮስ ታብሉታላችሁ ከዛ ሁለቱንም ሳይድ ለቢዲ ሳካፈሉት እና ቃቃላችሁ ታስቀምታላችሁ ማለት ነው ከዛ ደግሞ እዚህ ጋር ክሊክሮስ አብስታችሁ ያገኛችሁትን ቁጥር ቦስ ሳይድ ሲዲ ስለምሩበታላችሁ ከዛ ሲዲ ከደመራችሁበት ወዳ በድጋሚ ለቢዲ ታካፈሉትና ታቃሉትና እንደዚህ ታስቀምጡና ቢበብ ይጣፋል ከዛ ዘጌ መጣላችሁና ዘጌ መጣላችሁ ነገር አንድ ጋር በመጻፍ በቀላሉ በዚህ መንገድ ፕሩፍ ማድረግ ትችላላችሁ ማለት ነው ሰባተኛው ጥያቄ የሆነ ትንሽ በደንብ that is so simple በዚህ መንገድ መስራት ትችላላችሁ ማለት ነው የሚቀጥለው ጥያቄ 8ኛው ጥያቄ ነው ስለ ሴት ነው ማለት ነው ይሄ 8ኛው ጥያቄ የሚያጠነው